ወጀ ማመኑ ማመኑ አጅብ ነው አይበሉም አይጠጡም ተፈላ ከፈጅር እስከ ፈጅር የማይሰለች ልዩ ምስጋና መንዙማ በመለሰ ተሰጋ ተጻፈ ቆድራጆን የሚያውቀ የለም ተመኽሉቅ ተአላህ ታንዱ በቀር ሁሉን ተምኽልቅ ሴትም አይባሉ ናይባሉ ደጉ ያገሬ ሙስሊም ጨለማው ለብርሃን ቦታ አለቁ ፀሐይ የታፈነ ጮራዋን ስትፈነጥቅ ፈጅር ይለዋል። በአረብኛ ቋንቋ ነጋ እንደማለት ነው። ከቀልቡ አሊያም ከነፍስያው የታረቀ ሰው ከፈጅር እስከ ፈጅር ለፈጣሪው መስጋናውን ያቀርባል። በእስልምናው ዓለም በረመዳን ወቅት ከንጋት እስከ ንጋት ያለው ወቅት ነፍስ የሥጋ ምኞትን እርግፍ አድርጋ በጾመና በመስጋና ሁለንተናዋን አጽድታ ከፈጣሪዋ ጋር የምትታረቅበት ታላቅ ወር ነው። እኩሉም ራኪዕ ነው ነኩሉም ሳጅዲ በቀልባቸው ይዘው የአላህን ተውሒድ ትርፍም ስርፋ የለን ጣት እንኳ የሚያኖር የሚፈገይ የለም ወጥቶ ተአምር የእምነቱ አስተምሮና ራሷ ስርክ እንደምትመሰክረው ረመዳን የፍቅር ወር ነው። ሁሉም በፍቅር የሚተያይበት የሚተሳሰብበት ያለው ለሌለው የሚሰጥበትና አብሮ ተባብሮ ገበታ የሚቆርስበት ወር ነው። ወሩ የመረዳጃ የመደጋገፊያና የመተባበሪያ ከሆኑት ጊዜያት አንዱና ልዩ የፍቅር ጊዜ ነው። ታዲያ እነዚህን ሁነቶች ከሚያደምቁት ሴቶች መካከል አንዱ መንዙማ ነው። ጅብሪል ነው መላእክተኛ ነው ነሙርሰሎች ዘንዲያ ዋህ የሚያመጣው ሁለተኛው ደግሞ ሚካኤል ይባላል። ነርዝቅና ዝናብ ለመኽሉቅ ይከፍላል። በቅርስ ጥናትና ጥበቃ ባለሥልጣን የተዘጋጀ አንድ የጥናት መድብል እንደሚያስረዳው መንዙማ ምስጋና ወይንም ማወደስ ማለት ነው። መንዙማ በይዘቱ በዋነኛነት ከሃይማኖታዊ ዝማሪዎች መደብ እንጂ በውስጡ የተለያዩ ማኅበራዊ ኢኮኖሚያዊና ፖለቲካዊ መልእክቶችን የሚያቀፈ ነው። ሃይማኖታዊ ይዘቱም አላህ የሚመሰገንበት፣ ነቢዩ መሐመድ የሚሞገሱበት፣ ትምህርት የሚሰጥበት፣ ታላላቅ ሰዎች ወይንም አሊሞችና መላእክት የሚወደሱበት፣ ገድላቸውና ተአምራታቸው የሚተረክበት፣ ችግር፣ ድርቅ፣ ረሃብና በሽታ የመሳሰሉት ሲያጋጥሙ ደግሞ የተማጽኖ ጸሎት የሚደረግበት ነው። መንዙማ ተኛው መንፋት ፈቁን ይጨርሳል። የሻለቱ ሲቀር ሁሉን ያደርሳል። የማይደነግጥ ኸልቅን አይገኝ አንድ እንኳን እንኳን በኔ አደም ቢሆን መላይካ። የመንዙማው መሪዎች ሲያቀነቅኑ ሲወርድ ሲዋረድ የመጣውን የአካባቢውን ስልት በመከተል የተለያዩ አካላዊ እንቅስቃሴዎችንም ያሳያሉ። ከግራ ወደ ቀኝ ከቀኝ ወደ ግራ ሰውነታቸውን ያወዛውዛሉ። ታዳሚዎችም አስፈላጊውን አጸፋ በድምፅና በጭብጨባ ይገልጻሉ። በወንድም በሴት ሌላ ነገር አምዳድ ሊያኖር ከአንድ ነው። ንስራፊን ሊነፋ የተሸከመው የበፊተኛው መንፋት ፈልቁን ይጨርሳል። የሻለቱ ሲቀር ሁሉን ያዳርሳል። በአንድ ወቅት አዲስ ዘመን ጋዜጣ የፎክለር ባለሙያ የሆኑትን ዶክተር መሐመድ አሊ በታዛ መጽሔት ጥበብ ያሰፈሩትን ሀተ ተዋቢ አድርጎ እንዳሰፈረው መውሊድን ለሚያከብሩ ሰዎች ነቢዩ መሐመድ ለተወለዱበት ወር የተለየ ክብር አላቸው ይላል። ይህ ወር ረቢዕ ተብሎ ይጠራል። ወሩ የዓለሙ መሪ ነቢዩ የተወለዱበት፣ ከፈጣሪ ወህይ መቀበል የጀመሩበት፣ ተልእኳቸውን አድርሰውና ለሕዝባቸው አደራ ሰጥተው ያለፉበት ነው ይላሉ። እናም በመንዙማ ወሩን የነቢዩ መሐመድ ማወደሻ ማስታወሻ አድርገው እንደሚከተለው ይገልጹታል። ሙላውም የጠፋ ለተነዘበ ቀር ይህንኒህን ተዋጀ ዋሂዱል ቀመር መሬቱም ይሆናል ቀድሞ እንዳልነበር ሰማውም ሙላውም ይላል ስብርብረይ አቱ መላእክቶችና አይሞቱ መሲነፋ አባዋላ ረቢዕ ተብለህ የምትጠራ የወራት ጓል ንጉሥ አውራ ነቢይ ባለሙሉ ስብዕና አውድጥህ ፈለቁና ሐሴት አዝለህ አስደሰትከን ተስፋ ወልደህ አደመከን ቃል አደራህ ለእኛ ከብዷል ውለታ ከፋይን ገዷል ይላል። እንደ ዶክተር መሐመድ አሊ ማብራሪያ በመውሊድ መንዙማ
የነቢዩ መሐመድ አካላዊ ገጽታ እየተነሳ ይታወሱበታል። ለምሳሌ ቀጥሎ በቀረበው መንዙማ ግጥም የነቢዩ መሐመድን አይን ፊት ጸጉር ይገልጻል። አይናቸው በኑር በብርሃን እንደተኳለ፣ ፊታቸው የጨረቃ ብርሃን እንደሚያስነቅ፣ ጸጉራቸው የሐር ጉንጉን እንደሚመስል ስዕላዊ በሆነ ጥበብ ምስላቸው ይታያል። የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ፊቱ ከጨረቃ የሚያበራውን ጸጉሩ የሚመስለው የሐር ጉንጉን ብሎ ያወደሰው ጧሃው ያሲን ወደት ናቸው ይላል ሹምናን ያሉት ሁላ የኔን ርዝቅ በልተው የተገዙት ሌላ በዚሁ ይቆያል የአርባ ዓመት ቀድር ነረቡል አዕላን እያለ ጀባር እንደ ወንድመን ደንዳና የሆነ ዝናብን ያዘ። ዓለም አቀፉ የወሬ ምንጭ ቢቢሲ መንዙማን አስመልክቶ ይህንም ብሏል። መንዙማ የትም ሊኖር ይችላል፣ ግብፅም የመንም። መንዙማ የትም ሊዜም ይችላል፣ ካዛኪስታንም ኡዝቤኪስታንም ፓኪስታንም። እንደ ወሎ የሚሆን ግን እንጃ። የወሎ መንዙማ ቱባ ነው። ኦርጋኒክ፣ አልተቀየጠ፣ አልተከተፈ፣ አልተነጀሰ፣ ደግሞም እንደ ዘመነኛ ነሽዳ በኪቦርድ ቅመም አላበደም። ለዚህ ምስክር መጥራት አያሻም። የሼህ መሐመድ አወል ሐምዛን እንጉርጉሮ መስማት በቂ ነው። በጆሮ በኩል ዘልቆ አእምሮን አሳብሮ ወደ ልብ የሚፈስ የድምፅ ፈውስ ይለዋል ወጣቱ ገጣሚ ያሲን መንሱር። ንስራፊያን ሩህ የሚያወጣው ናዝራኤል ይባላል። ጮጇን እንኳ በቷለ ሰበብ ሆኖ አላታል። የአዝራኤል ስሙን አብደል ጀባር ነው። በአሸናፊነቱን አላህ የላከው ወዶም ለሚተው ጠልቶም ለሚሞተው ሩሑን ያወጣል የለም የሚተወው። ያማሩኛል ብለው ሰበብ ላከለት በገደለም በጦርና። መንዙማ የልብ ወጌሻ፣ መንዙማ የጸሎት ማድረሻ ነው። መንዙማ አልፎ አልፎ መዝናኛ ነው። ብዙውን ጊዜ የማኅበረሰብን ሰንኮፍ ማሳያም ነው። አንዳንዴ የሀገር ፍቅር መገለጫ ነው። ብዙዎች የመንዙማ ሰንኞች የሥነ ምግባር ተምሳሌት ተደርገው የሚታሰቡትን ነቢዩ መሐመድን ያወድሳሉ። አፈንጋጮችን ይገስጻሉ። ባህል ከላሾችን ይቆረኩማሉ። መምህር ተመስገን ፈንታው መቀለ ዩኒቨርሲቲ ውስጥ ሥነ ጽሑፍና ፎክለርን ለ12 ዓመታት አስተምረዋል። በመንዙማ ዙሪያ የተሰሩ በርከት ያሉ ጥናታዊ ወረቀቶችንም አማክረዋል። የአጋጣሚ ነገር ትውልዳቸውም ወልዲያ ነው። ሴት አያቴ በመንዙማ ነው ያሳደገችኝ ይላሉ። ክርስቲያን መሆናቸው መንዙማን ከማጣጣም እንዳላቦዝናቸው ሲያስረዱ፣ ወሎ ውስጥ መንዙማ ባህል ነው። የየትኛውም እምነት ተከታይ ሁን መንዙማን ትሰማለህ፣ በአንድም ሆነ በሌላ ሲሉ፣ የወሎ ባህል ወትሮም ሃይማኖትን ፍዝ ያደርጋል ይሉና ይገልጹታል። አያቴ መንዙማን የእስልምና ብላ አይደለም የምትረዳው። እሷ የምታውቀው የወሎየው መሆኑን ነው። መንዙማ ለእሷ ከአምላክ ጋር መገናኛ፣ መታረቂያ፣ መለማመኛ፣ ስሜቷን መተንፈሻ ነው ይላሉ። መምህር ተመስገን ይኸው የልጅነት ተጽዕኖ ይሁን አይሁን ባያውቁትም አሁን ድረስ ጥሞናና መመሰጥ ሲያምራቸው ከላፕቶፓቸው ኪስ ያኖሯቸውን እንጉርጉሮች ያዘወትራሉ። እጥረት የሚመስለውን ይህን ሲነግሩት መከራውን ያብሳል ሞት የመጣለት ረቂብ እና አቲድ ስራን ይቀጥባሉ። ረቂብና አቲድ ስራን ይቀጥባሉ። በሴትም በወንድም በሁሉም ላይ ያለው ረቂብ በቀኝ ሆኖ ኸይርን ይቀጥባል። በስተግራ ያለው አቲድ ይባላል። ጥቂት ጎደድላል ያለው በስተግራ ናስራስ። የመንዙማን ሸጣ፣ የመንዙማ ግጥሞች ጥልቀትና ከፍታ በታላቅ መነቃቃትና ጥሞና ውስጥ መጻፋቸው ነው። የመንዙማ ደራሲ ድንገት ዋሪዳ መጣብኝ ካለ ቀኔ ሊዘርፍ ነው ማለት ነው። ንሸጣ ውስጥ ገብቻለሁ እንደ ማለት ነው። ድሮ ድሮ በግብታዊነት የሚጻፉ በዘፈቀደ የሚሰደሩ ስንኞች አልነበሩም። ንጹሕ አማርኛን ብቻ የሚጠቀሙ መንዙማዎች የሉም ባይባልም በርካታ አይደሉም። የሚበዙት አረብኛን ከወሎ አማርኛ ጋር ያዳቀሉ ናቸው። ለምን? በሴትም በወንድም በሁሉም ላይ ያሉ ሌቱንም ቀኑንም ምን ያገሉ
የማይቀጥቡት የለም አንድም ጉዳ ጉዲ የለለበት የለም ረቂብ ማዕድዲ በቀብር ጠያቂ ነኪር ሙንከር ናቸው መልካቸው ተጓጉር የሚያስፈሩ ናቸው ጥቁር ማደሉ የአስ የሁሉ አማርኛ ወትሮም እንዲያ ያደርገዋል። ከአረብኛ ጋር የመጎናጎን ባህሪ ዘመን የተሻገረ ነው። የወሎ ህዝብ ችግር መጣብኝ ከማለት ሙሲባ መጣብኝ ነው የሚለው። ሙሲባ አረብኛ ነው ይላሉ ኡስታዝ አብዱልአዚዝ። ይህ ቋንቋን የማዳቀሉ ነገር መንዙማው ላይም ተጋብቶበታል ይላሉ። ቢያንስ በሁለት ምክንያት፣ በኢትዮጵያ የኢስላሚክ ታሪክ የወሎዎች ሚና መጉላቱ አንዱ ነው። ቁርአን፣ ፊቅህ፣ እስላማዊ ህግጋት፣ የቅዱስ መጽሐፍ ትርጉም፣ ተፍሲር፣ አረብኛ ቋንቋና የአብነት ትምህርት ቤቶች ማድራሳ ከወሎ ሐይቅና አካባቢ ነው። ነቢየ መሐመድ ተልኮ የመጣው በእስልምና መንገድ የእስልምና መንገድ የሚመራ ማነው? ሙእሚን ይላቸዋል። መሪ ቁርአን ነው። መንገዴ ምንድን ነው ብለው ይሉታል። መንገዴ እስልምና ሙእሚኑ ይላል። የምትሰግድበት መንዙማም መንፈሳዊ ሕይወትን የመግለጫ አንድ የጥበብ አምድ መሆኑ ከሌላው የኢትዮጵያ ክፍል ይልቅ በዚህ አካባቢ እንዲጎመራ የተመቻቸ መስክ ሳያገኝ አልቀረም ይላሉ ኡስታዝ። የአረብኛ ቃላት በመንዙማው እንዲህ በአያሌ መነስነስ ሌላው ምክንያት ደግሞ አንድም የሃይማኖቱ አንኳር ቃላት በአረብኛ መወከላቸው የፈጠረው ሀቅ ሲሆን፣ አንድም ደግሞ የገጣሚዎቹ የቋንቋ ልህቀት ማሳያ የይለፍ ወረቀት ወይም ፖቲክ ላይሰንስ መሆኑ ነው። ቢቢሲ በዘገባው ይህ የመንዙማ መሳጭነትና ድንቅ የጥበብ ሥራ ኢትዮጵያን ተሻግሮ ሳውዲን ያስደመመ እንደሆነ ምንጭ በመጥቀስ ዘግቦታል። የሙሐመድ ሚናጅ ሚንሃጅ ይላለ። ይህንን የማያውቅ ምን ይመልሳለ? ሌላም ጀዋብ የለውን አላውቅም ይላለ። ይህ በዛ በመዶሻ ይመደመዳለ። መንገድ ይከፈታል ለነዓዛብ ድረስ መሸሻ ማያገኝ ናጀብ ወዴት ሊደርስ። ረመዳን በጨረቃ ቀን አቆጣጠር በዘጠነኛው ወር ላይ ይውላል። ወሩ ቅዱስ ቁርአን የወረደበት ነው። መላው የእስልምና እምነት ተከታዮችም ረመዳን ሊገባ ቀናት ሲቀሩት ጀምሮ ከየቤታቸው የሚለቀቁት የመንዙማ ድምፅ የረመዳን ሌላው ገጽታ ነው። ለወትሮ በዓለማዊ ሙዚቃ ይደምቁ የነበሩ ሲዲ ቤቶች ተራቸውን ለመንዙማ ይለቃሉ። ብዙ ጊዜም አዳዲስ መንዙማዎች የሚለቀቁ ሲሆን የሃይማኖቱ ተከታዮች የቻሉትን ያህል በመግዛት ጾሙን በመንዙማና በሀድራ ያደምቁታል። ረመዳን ከሪም ያለው ጌታነህ ነበርኩ። ሙናፊቆችና ካህዶችን ቢሆን ይጠይቋቸዋለን አርባ ቀን ሲሆን በእስልምና አንቆምና አንወላመት በቀብር ውስጥ አለን ንባብና ጊንት ወየወየበየ ብን አላህ ክልክል ሳይደርስ ትእዛዙን ያነሳ ድግር ምን አይለው ተቀበር ሲነሳ ንባክ ገድፈኝ ضعيف قبرناي نكرنا منكرنا